ጠቅላይ ሚኒስትር ዶክተር አብይ አህመድ በምክር ቤቱ ጉባኤ ተገኝተው ከአባላቱ ለተነሱ ጥያቄዎችም ሐሳብ ምላሽና ማብራሪያም ሰጥተዋል። የኑሮ ውድነትና የዋጋ ንረት ተዳምረው የፈጠሩት ጫናም በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ለከፋ ችግር ዳርገዋል። በዚህ ረገድ የመንግስት የመፍትሄ አቅጣጫ ምንድን ነው የሚለው ጥያቄም በምክር ቤቱ አባላት አጽንኦትም ተሰጥቶታል። አጠቃላይ የሀገራችን የማክሮ ኢኮኖሚ ሁኔታዎች በዋና ዋና አመላካቾች በምን ደረጃ ላይ ናቸው? በተለይ የኑሮ ውድነት እየከፋ ነው። የዋጋ ንረት ማረጋጋት ደግሞ አልተቻለም። በዝቅተኛ ኑሮ ደረጃ ላይ ያለውን ማህበረሰብ እና የመንግስት ሰራተኛው መኖር አቅቶታል። መኖር የቅድሚያ ሊሰጠው የሚገባም ተግባር ነው። ስለሆነም እንደ መንግስት በቀጣይ ዓመታት ላይ እነኝን ለመወጣት እንዲሁም ደግሞ የህዝባችን ጥያቄ ለመፍታት በምን ደረጃ ታቅዷል? ክቡር ጠቅላይ ሚኒስትር፣ አጠቃላይ የኢንዱስትሪላይዜሽን እና የማኑፋክቸሪንግ የስራ እንቅስቃሴ እንዲሁም ዘርፉን በተለይ የሀገር ውስጥ አምራቾችን ለማበረታታት እና የአምራች ኢንዱስትሪውንም ማነቆ ደረጃ በደረጃ ለመቅረፍ እየተሰሩ ያሉ ስራዎች ዙሪያ ማብራሪያ ቢሰጥ። ክቡር ጠቅላይ ሚኒስትር፣ ከመደበኛ በጀት እጥረት የተነሳ በቀድሞ ደቡብ ብሔር ብሔረሰቦችና ህዝቦች ክልል በአሁኑ ለአራት የተዋቀሩ ክልሎች ለመንግስት ሰራተኞቻቸው ደሞዝ መክፈል የተቸገሩበትና ከህዝቡ ለሚነሱ የተለያዩ የልማት ጥያቄዎችን ለመመለስ እየተቸገሩ ያሉበት ሁኔታ ስላለ እነዚህን ክልሎች ለመደገፍ ከመንግስት የታሰበ ነገር ካለ ቢገለጽ። ሙስና እና ሌብነት በሀገሪቱ አሁን አሳሳቢ ደረጃ ላይ ደርሰው ለከፍተኛ የሀገር ሀብት ብክነትና ምዝበራ ምክንያት ሆኗልም ተብሏል። እናም በሀብት ዝርፊያ ላይ የተሰማሩ አካላትን በህግ ተጠያቂ ለማድረግ መንግስት ትኩረት እንዲሰጥም ተጠይቋል። ይህንን ስር የሰደደ መንግስታዊ ሌብነት ወይም ሙስና ለመዋጋት በቅርቡ ብሔራዊ ጸረ ሙስና ኮሚቴ መቋቋሙ ብንሰማም የህዝብና የመንግስት ሀብት በዘረፉ ሙሰኛ ባለስልጣናት ላይ መቀጣጫ የሚሆን እርምጃ ከመውሰድ ይልቅ ተጨማሪ ሹመት እና የቦታ ዝውውር በመስጠት መንግስት ሙሰኞችን አብሮ አቅፎ ይኖራል ማለት ይቻላል። ከዚህም የተነሳ የመንግስት መዋቅር በሌቦች ተጠርፏል። ከፍተኛ የሆነ ሀገር ሀብት ከሀገር ወጥቶ እየሸሸ ነው። የመንግስት መስሪያ ቤቶች ከፍተኛ መጠን ያለው ሀብት እያባከኑ ነው። ምን ተግባራዊ እርምጃ ለመውሰድ ታስቧል? ህዝቡ ውስጥ በዚህ ጉዳይ ላይ ከመንግስቱ ምን ይጠብቃል? ከምክር ቤቱ አባላት ለተነሱ በተለይም የኢኮኖሚ ጉዳይን ለተመለከቱ ጥያቄዎች ምላሽ እና ማብራሪያን የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ችግር የተነሱ ጉዳዮች ዓለም አቀፍ ባህሪ እና ይዘት ያላቸው በመሆናቸው የሀገር ኢኮኖሚን ለጉዳት መዳረጋቸው አልቀረም። እናም ይህንን ችግር ለመሻገር መንግስት በእቅድ ሲሰራም ቆይቷል ብለዋል። እኛ ከዓለም ጋር በጋራ የምንቋደሰው የምንወርሰው የምንጋራው ቢሆንም እኛ በተለይ የለውጡ መንግስት በተለየ ደግሞ የገጠሙን ተግዳሮቶች ነበሩ። አንደኛው የወረስነው እዳ ዓለም ላይ ከገጠመው ፈተና በተጨማሪ እኛ የተረከብነው እዳ ተጨምሮ ከፈተናዎች ውስጥ በተቀየረ የአሰራርና የስራ ባህል መከተል በመቻላችን እጅግ አስደማሚ በሆነ መንገድ ስኬታማ አመት ነው ያሳለፈ። ከገቢ አሰባሰብ ጋር ተያይዞም ከምክር ቤት አባላት ለተነሱ ጥያቄዎችም ጠቅላይ ሚኒስትር ዶክተር አብይ በሰጡት ማብራሪያ ከዚህ ቀደም ከነበረው ጋር ሲነጻጸር ሀገሪቷን ከገጠማት ፈተና ጋር ተዳምሮም ቢሆን የተሻለ ገቢን መሰብሰብም ተችሏል። በአጠቃላይ በገቢ አሰባሰብ ጥረታችን ልክ የሚያጋጥሙ ዋነኛ ተግዳሮቶች አሁንም መኖራቸው እንደ ሀገር ፈተናን ደቅኗል ሲሉም በዚህ መልኩም አብራርተዋል። 529 ቢሊዮን ብር ገቢ ለመሰብሰብ አቅዶ ባለፉት 11 ወራት የዚህ ወር አልተጠቃለለም። 466 ቢሊዮን ወይም 96% ገቢ ሰብስቧል። ይህን በደረቁ ከአምና ጋር ስናወዳድረው ከፍተኛ መሻሻል ያለው ተብሎ ሊወሰድ ይችላል። በእኛ ገቢ ውስጥ ያለው አንኳር ችግር ምንድን ነው ያላችሁ እንደሆነ አንደኛው ኮንትሮባንድ ነው። ሁለተኛው ገቢ ስወራ ገቢ የመሰወር ልምምዳችን
በበቂ ደረጃ ገቢ ለመሰብሰብ ያለንን ፍላጎት እንዳናሟላ ጋሬጣ ሆኗል። 40 በመቶ የፋብሪካ ምርቶችን በሀገር ውስጥ ኢንዱስትሪዎች እንዲመረቱ ማድረግ መቻላችን አዎንታዊ እርምጃ በሚልም በምሳሌነትም ጠቅሰዋል። የዋጋ ንረትን በመቀነስ አሊያም በመቆጣጠር ጤናማ ኢኮኖሚን ለመፍጠር በመንግስት በኩል ትኩረት ተሰጠው ሌላው የኢኮኖሚ አቅጣጫም ነው። አምና በዚህ ጊዜ የኢትዮጵያ ኢንፍሌሽን 30% የነበረው ወደ 23% ዝቅ ብሏል። ይህንን ውጤት ብዙ ሀገራት እና የፋይናንስ ተቋማት ያደንቃሉ። አሁን ኢንፍሌሽን መቀነስ አጠቃላይ ባለ ሁኔታ በማይቻልበት ጊዜ 7% መቀነሳችሁ ምርት እያደገ ከሄደ አሰራር ካሻሻላችሁ በሚቀጥለው ዓመትም ሰፊ ርቀት መሄድ ትችሉ ይሆናል እና ጥሩ ጅምር ነው ይላሉ። የእኛ የማክሮ ግምገማ የሚያሳየው ግን እንደዚህ አይደለም። 7% በቂ አይደለም። ኢንፍሌሽን እንደ ሀገር ጉዳት ያለው ቢሆንም ዋነኛው ጉዳቱ ዱላው የሚያርፈው ደሃ ላይ ነው።